ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ የዩቲዩብ የተከታታይ ቤተሰቦች? ባላችሁበት ሰላም ጤና እንዲሆንላችሁ እመኛለሁ። ዛሬ ስለ ኮቪድ 19 ነው ማውራት የፈለግኩትኝ፣ ወይም ኮሮና ቫይረስ እያሉ ሰሞኑን ዓለምን እያስጨነቀ ስላለው በሽታ ነው ማውራት የፈለግኩትኝ። እናም ስለዚህ በሽታ ኮመን የሆኑ ነገሮችን ለመናገር እፈልጋለሁ። የራሳችሁ ስሜቱን በራስ ስለ በሽታው ያለውን ስሜት ማወቅ የሚቻልበት ብቸኛው መንገድ ወደ 5-6 አይነት ነገሮች ስሜቶች ይኖራሉ። የህመም ስሜቶች እና ከፍተኛ የሆነ ትኩሳት፣ ሙቀት ይሰማል ሰውነትን ወይ ትኩሳት እና ደረቅ ሳል ነው የሚኖረው። ደረቅ ሳል አለው። የመተንፈስ ችግር ያስጨንቃል። የመተንፈስ ችግር ይኖረዋል ማለት ነው። ድካም ከፍተኛ የሆነ ድካም ነው የሚሰማው እና አነስተኛ የሆኑ ኮመን የሆኑ የጋራ የሆኑ ማለትም ህመሞች፣ ማሳከክ፣ አፍንጫ ላይ ማስነጠስ፣ የጉሮሮ መራራ ስሜት መሰማት፣ የውሃ መጥማት የመሳሰሉት ይሰማሉ። እናም ይሄ በሽታ በተለይ አንዳንድ ሰዎች ላይ ምንም አይነት ሲምፕተም ሳያሳይ እዛው መቆየት እናም ለረጅም ጊዜ መቆየት አቅም አለው። ያም ነው ብቸኛው ምክንያቱ ወደ ተለያየ ዓለም በቀላሉ ወደ ተለያየ ሰው መስፋፋትና ምንም ነገር ሳይታወቅ በጣም ብዙ ሰዎችን ለአደጋ እየዳረገ ያለው ማለት ነው። ሁላችንም እንደምናውቀው መነሻው ከቻይና ነው። የቻይና መሰረት ነው። ቻይና ውሃን ስቴት በምትባለው ከተማ ውስጥ ነው ይሄ የተነሳው። ያለው ነገር እንደምትመለከቱት ነው። ቴሌቪዥኑም፣ ዋትሳፑም፣ ሶሻል ሚዲያው ጠቅላላ የሚያወራው ስለዚህ ነው። እንዲህ ማለት ነገሮቹ እየከረሩና እየተባባሱ ነው ሊለይ እየመጡ ያሉት ዓለምን እያካለ ነው። እንደምንመለከተው ዩሮፕን ስፔሻሊ አሁን ወደ ዩሮፕ ኢታሊ፣ ፍራንስ፣ ጀርመን የመሳሰሉ ሀገሮች እንዳለ እነዚህ ሸንጋይ ቪዛ የነበራቸው ናቸው። ምክንያቱም እነሱ በፍሪ ቪዛ ሸንጋይ ቪዛ ነበረን፣ መግባት መውጣት ይቻላል። ቪዚት ቪዛ ህዝቡ ይወጣ ይገባ ነበረ። ያ ዋናው ምክንያቱ ማለት እናም ኢታሊን አሁን ሙሉ 60 ሚሊየን ህዝብን ሎክ አድርገውታል። አቁመውት ነው ያሉት። መንቀሳቀስ አይቻልም። ሀገሪቷ ላይ ሪዝንና ምክንያት ከሌለ በስተቀር በምንም አይነት መንገድ መንቀሳቀስ አይቻልም። የሞት እንትናቸው የሚሞተው ብዛት እየጨመረ ነው። ኢንፌክሽን ህዝቡም እየጨመረ ነው ያለው። እነዚህ አይነት ነገሮች ናቸው አሁን እየተከሰቱ ያሉት እና በዓለም ዙሪያ እኛስ በምን አይነት መልክ ነው ራሳችንን ምን አሜሪካ እየተናወጠች ነው ያለችው እንግዲህ አሜሪካ መጀመሪያ ላይ ትንሽ እየተዝናናች ነበረ። አሁን ግን እየተናወጠችና በጭንቀት ውስጥ ነው ያለችው። የፕሬዝዳንታቸውም ትራምፕም ትንሽ መጀመሪያ ላይ የነበረውን አሁን ከኢሮፕ ጋር ያለውን ግንኙነት ኦልሞስት አቋርጧል። ዛሬ ምንም አይነት ፍላይት እና ማንም መግባት መውጣት አይችልም በሚለው ነው። በኢኮኖሚው ላይ ከፍተኛ ተጽዕኖ እያሳደረ ነው ያለው እየተባለ ያለው ይሄ በዚህ እንዳለ ዛሬ የመጣውበት ብቸኛው መንገድና ዋነኛው መንገድ እኛ ስፔሻሊ እዚህ ዱባይ ውስጥ የምንኖር በአረብ ሀገር የምንኖር ወንድምና እህቶቻችን መልእክቴ ለእናንተ ነው የሚሆነው። ምክንያቱም ሁላችንም እንደምናውቀው የበሽታው የሚተላለፍባቸው መንገዶች ያው በየሚዲያው እየተገለጸ ነው ያለው። ስፔሻሊ ነክቶ የእጃችንን አለመታጠፍ እና ፊታችንን በመንካት የበሽታው ሞር የመተላለፍ በአየር ላይም ብዙ የመቆየት እድሜ የለውም። ግን ቢሆንም እስኒም በምናስነጥስበት ሰዓት ምን በምንልበት ሰዓት ቫይረሱን የመርጨት አቅም አለን። እናም አሁን እኔ ታየኝ አንድና አንድ ብቸኛ ነገር የኛ ኢትዮጵያውያን አኗኗራችን በአረብ ሀገር ውስጥ ምን ይመስላል ነው። በዚህ መሀል ላይ ነገሮቹ ቢከሰት ምን ያህሎቻችን እንተርፋለን የሚለው ነው። እናም ሁላችንም ጥንቃቄ መውሰድ ግዴታ አለብን። ሁላችንም ማለት ነው። በተለይ በኢጃዛ ቤት እህቶቻችንን ሰብስባችሁ የምታስተዳድሩ እህቶቻችን ትልቅ እርምጃ ልትወስዱ ይገባል። የንጽህናው ነገሮች በከፍተኛ ሁኔታ እና ያሉትን ዲስፌክት የሚያደርጉ ነገሮችን፣ ሳሙናዎቹን፣ እነዚህ አልኮል 75% ያላቸው ዲስኢንፌክት የሆኑ እንትኖችን መጠቀም የግድ ይላችኋል ማለት ነው። በየቤታችሁ እያንዳንዱ ሰው ወጥቶ በገባበት ሰዓት ያሉትን ነገሮች ስሜቱን እንደዚህ በፍሉ ወይም አይታወቅም በሽታው ማንና እንዴት እንደሚመጣ እስካሁን ድረስ በጣም በከባድ ሁኔታ ነው ያለውና ይዘው ለሚመጡ አንድ ሰው ይዞት ከመጣ ቤት ውስጥ እንዳለ ቤት ያለው ነው። ምክንያቱም አነስ ባለች ቤት ውስጥ የምንኖረው 10-15 ሁነን ነው። የዛን አይነት ህይወት ነው በኢጃዛ ቤት የሚኖረው ዱባይ ላይ። እና እናንተ እህቶቻችን ምን እያሰባችሁ ነው ያላችሁት? ነገሮችንስ ለመከላከል ምን ያህል ዝግጁ ናችሁ?
እንግዲህ ዛሬ 75 78 አካባቢ ዱባይ ላይ ኢንፌክሽን የተገኘ ሲሆን ከዛ ውስጥ 12ቱ ሪከቨር አድርገዋል ተሽሏቸዋል ተብሏል። እንግዲህ በዚያ ያያዝ ነገ ደግሞ የሚሆነውን ዛሬ 11 ሰው ነው ከሱ ጋር ነው 78 የሆነው። እንደዚህ ነገ ከነገ ወዲያ ምን ይከሰታል ምን ይመጣል የሚለውን ነገር ማሰብ የግድ ይለናል። ስለዚህ ምንድን ነው ሀሳቤ እኔ እዚህ ጋር፣ እናንተ ኢጃዛ ቤት ያላችሁ ኢጃዛ ቤት የምትኖሩ ስፔሻሊ አሁን ተናንቀ እንደምንኖሩ ይታወቃል። እንግዲህ ስለዛ ውስጡ መናገር አልፈልግም፣ ውስጡን እኛው ራሳችን እናውቀዋለን። የህይወታችን አንዱ ፓርት ስለሆነ እና የግድ መኖርም ስላለብን ነው ያንን ህይወት የምንኖረው። ምክንያቱም ሁላችንም ሀገር ለቀን የመጣ ነው ህይወትን አሸንፈን ቤተሰቦቻችንን ልንረዳ እኛም ራሳችንን ልንረዳና ራሳችንን ልንለውጥ ነው። ያን ለማድረግ ደግሞ ማለፍ ባለብን ሂደት ውስጥ የግድ ማለፍ አለብን። የህይወት አካሄዱና የአኗኗር ስልታችንም ያው ከስራ ወደ ኢጃዛ ቤት ነው። በዚህ የመጀመሪያ ሶስት ነጥቦችን ማንሳት እፈልጋለሁ። በመጀመሪያ ደረጃ ስራ ላይ ያላችሁ በተቻላችሁ መጠን ኢጃዛ ላለመውጣት ለዚህ ለአጭር ጊዜ እራሳችሁን በስራ ወጥራችሁ እዛው ስራ ቦታችሁ ላይ ሆናችሁ ጊዜው ማሳለፍ ብትችሉ የተመረጠ ይሆናል። የግድ መውጣት አለብንና አየር መተን እንመጣለን የምትሉ ካላችሁ ደግሞ እጃችሁን የግድ መታጠብ አለባችሁ። በየምክንያቱ ወጣችሁም ገባችሁም ቆንጆ አርጋችሁ ለስድስት ሰከንድ እጃችሁን በደንብ ሳሙና መታችሁ መታጠብ አለባችሁ። ዲስኢንፌክሽኖችን ደግሞ አልኮል ነክ የሆኑትን አሉ፣ እነሱንም ደግሞ በተቻላችሁ ቦርሳችሁም ይዛችሁ ብዞር ይመረጣል። ሞል ትልቁ አሁን ሞል ነው። እህቶቻችን እረፍት ከወጣችሁ ሞል ሞል ውስጥ ትሄዳላችሁ። ሞል ውስጥ ደግሞ እያንዳንዱ ሰው ነው የሚንቀሳቀሰው። እንግዲህ ያስነጠሰም እጁንም በአሳንስሩም እንወጣለን፣ ብቻ እጃችን ይነካካል። እዛ ውስጥ ብዙ ሰው ነው የሚመላለሰው። ብዙ ነገሮች እረፍት ከወጣችሁ ያው የታወቀ ነው፣ የምናሳልፍበት ቦታ የተወወቁ ኮመን ነገሮች ናቸው። ሞሎች፣ እነዚህ ዴይ ቱ ዴዮች፣ ቱድራሜሞች፣ እቃዎችን እንገዛለን የግድ ነው ካለው እንትን አንጻር እነዛን ነገሮች አድርገን ነው የምንንቀሳቀሰው። በዚህ መሀል ላይ ግን የሚከሰቱ ነገሮች ካሉ አደጋው ለእናንተ ብቻ አይደለም። ይዛችሁት የመጣችሁት ነገር እቤት ያለው ሙሉ እቤት ያለው ደግሞ ተሰብስቦ የእኛ ማህበራዊ ህይወት እንደምታውቁት ነው። ተሰብስበን አንድ ቦታ ነው የምንከማቸው። ምግብ ቤት ሙሉ ተሰብስበን አንድ ቦታ ላይ ነው የምንበላው። ስንጫዋጫ ነው፣ ስንስቅ ነው፣ አብረን ያለ ነው፣ እንደ እግዚአብሔር ፍቃድ ማለት ነው። እነዛ ነገሮች አሁን ለአደጋ እየዳረጉ ስለሆነ ከዚህ አይነት ነገሮች እንድንቆጠብ የኔን የሀሳቤን እየገለጥኩ ነው ያለሁት። በተረፈ እናንተ ምን ትላላችሁ? እንግዲህ እናንተ እህቶች ያላችሁት ስራ ቦታም አላችሁ፣ ኢጃዛ ቤትም ያላችሁ ልጆች ስራ ሳይኖራችሁ ያው ስራ እስኪመጣ ድረስ እዚህ ነው። ራሳችሁን በምን አይነት መልክ ነው መጠበቅ ያላችሁ? አስተያየታችሁን ኮመንታችሁንም ኮመንቱን አስተያየቱን ሁሉን ነገር ላይኩንም ሼሩንም አድርጉት። እዚህ ላይ ሀሳብ ካላችሁ ሀሳባችሁን እቀበላለሁ። ምን ማድረግ እንዳለብኝና እኔም እስቲ ነገሮችን ያሉትን ኢንፎርሜሽኖች ይዤ ለመቅረብ ሞክራለሁ። ይሄ መጀመሪያ ነው። መደገፍ የእናንተ ፈንታ ይሆናል ማለት ነው። ሀሳቡን ሰምታችሁ አመሰግናለሁ። ሰላም በያላችሁበት።